ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በአዲስ ስራ ነው ይዤላችሁ የመጣሁት። ምንድን ነው? ዛሬም አንድ አፕሊኬሽን ነው ማስተዋወቃችሁ። ይህም አፕሊኬሽን በጣም አሪፍ አፕሊኬሽን ነው፣ ተጠቅሜ የወደድኩት አፕሊኬሽን ነው። ምንድን ነው የሚያደርግላችሁ? የአፕሊኬሽን ስልካችሁን ስክሪኑን ኦፍ አድርጋችሁ ካሜራ መቅረጽ ትችላላችሁ፣ ቪዲዮ መቅረጽ ትችላላችሁ፣ ማንም ሳያያችሁ ማለት ነው መቅረጽ ትችላላችሁ። ሌላ ነገር እንደሚጠቀም ሰው አስመስላችሁ ወይ ቻርጅ ላይ ሰክታችሁ ምናምን መቅረጽ ትችላላችሁ፣ ለምትፈልጉት ነገር መቅረጽ ትችላላችሁ። የአፕሊኬሽኑ ስምም ኤክስኤስ ካሜራ ነው። ይህንን አፕሊኬሽን በቀላሉ ከፕሌይ ስቶር ላይ ማውረድ ትችላላችሁ። ፕሌይ ስቶራችሁ ላይ ትገቡና ልክ እዚያ ምንድን ነው ኤክስኤስ ካሜራ ብላችሁ ስጽፉ እዚህ ጋር እንደዚህ ልክ ያመጣላችኋል። መጀመሪያ እኔ ያው ኦልሬዲ ዳውንሎድ ስላደረግኩት ነው። እዚህ ጋር 100,000 ዳውንሎድ አድርገውታል። ሪቪው 4.3 እና ይህንን አፕሊኬሽን በቀላሉ ከፕሌይ ስቶር ላይ በነፃ ታወርዳላችሁ። ይህን ከፕሌይ ስቶር ላይ ካወረዳችሁ በኋላ ቀጥታ አፕሊኬሽኑን ትከፍቱታላችሁ። አፕሊኬሽኑን ስትከፍቱት ፍቃድ ይጠይቃችኋል። እንደዚህ ታሳልፉና ፍቃድ ይጠይቃችኋል። ከዛ አለው አለው ትላላችሁ። ልክ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ እናንተ ለመቅረጽ ስታርት ካሜራ የሚለውን ስታርት ስትሉት መቅረጽ ይጀምርላችኋል ማለት ነው። ለምሳሌ እንደዚህ እንደዚህ ታደርጉታላችሁ። ሰክሰስፉል ሴቭድ ይላችኋል ማለት ነው። ከዛ ሪከርድስ ላይ ትገቡና እዚህ ጋር የቀረጻችሁትን ማግኘት ትችላላችሁ ማለት ነው። በቀላሉ እዚህ ጋር የቀረጻችሁትን ማግኘት ትችላላችሁ። መልሳችሁ ማጥፋት ስትፈልጉ እዚህ ጋር ትገቡና ሪሙቭድ ወይም ደግሞ ለሌላ ሼር ማድረግ ስትፈልጉ ሼር ታደርጋላችሁ። ማጥፋት ከፈለጋችሁ ሪሙቭ የሚለውን ትጫኑና ሪሙቭ ታደርጉታላችሁ ማለት ነው። ከዛ ከዚህ ትወጣላችሁ። እና ሌላው ደግሞ እዚህ ጋር ምንድነው ሴቲንግ ላይ ማስተካከል ያለባቸው ነገሮች አሉ። ሴቲንግ ላይ ትገቡና እዚህ ጋር አሁን ለምሳሌ ካሜራ፣ የካሜራ ታይፕ ፍሮንት ነው። አሁን እኔ ፍሮንት ነበር ሲቀርጽ የነበረው። ባክ ከፈለጋችሁ እናንተ ስልካችሁ እንደዚህ ይዛችሁ ባክ ከፈለጋችሁ ባክ ላይ ታደርጉትና ይቀርጽላችኋል። ሪከርድ ኦዲዮ ኦን ማድረግ አለባችሁ። እዚህ ጋር ፍላሽ ላይት ከፈለጋችሁ ኦን ታደርጉታላችሁ፣ ካልፈለጋችሁ ኦፍ ታደርጉታላችሁ። ሌላው ደግሞ ቪዲዮ ኳሊቲ፣ እዚያ ካሜራችሁን ቪዲዮ ኳሊቲውን ፉል ኤችዲ ማድረግ ትችላል፣ ኤችዲ ማድረግ ትችላል፣ ኤስዲ እናንተ እንደተመቻችሁ ማድረግ እዚያ ትመርጣላችሁ። በፈለጋችሁት የቪዲዮ ኳሊቲ ትመርጡለታላችሁ ማለት ነው። እና ይህንን ካስተካከላችሁ በኋላ ሪከርድ እንደዚህ ያደርግላችኋል ማለት ነው። እንደዚህ በቀላሉ ታደርጋላችሁ። ማንም ሰው ሳያቅ ቻርጅ ላይ ሰክታችሁ ብትፈልጉ በእጃችሁም ይዛችሁ እስክሪናችሁን ኦፍ በማድረግ ብቻ በቀላሉ መቅረጽ ትችላላችሁ ማለት ነው። በጣም አሪፍ አፕሊኬሽን ነው። እንደዚህ ፕራይቬት ለመቅረጽ ስትፈልጉ እንደዚህ ማድረግ ትችላላችሁ፣ ማንም ሰው ሳያያችሁ፣ እናንተ ከፈለጋችሁ ማለት ነው። ማንም ሰው ሳያያችሁ በቀላሉ በእንደዚህ መቅረጽ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉ። ለሌሎች እንዲደርስ ከፈለጋችሁ ሁላችሁም ሼር በማድረግ ተባበሩኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቻናሌን ከፍ አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።